سبر مرجع بأبيجينا إرترا منغس ما أكلال لوطرت يكرر رميدون من چوچا سردالو بتغرأي كلل يد آن دي تبقى سرطنيا لماملت سيموكو عرات سرنيو چنگدل ببين شانقول قومس كلل ماندورا وردا يتاتكو يغاها دينا بالات بسرام جاچون ستو جيتشت بتكستو متكل زون بين شانقول قومس كلل كغلغل بس اسكد وانزي باقونا اسكد باتي درسي عالو منغد كبزو عمتات بوهالا بزارولت مكفتون يزونو كومنكيشن برو استاووكا كفتن يي منغس بالسلطانات بداري سلامو تادري مروچن تقل تقلاقلوال كا اويلل غار يتكايد يالو ويت باونتاي مالكو يتشاشالنو አብይና ኤርትራ መንግስት ማከለ ያለው ውጥረት እየከረረ መሄዱን ምንጮች አስረዳሉ። ፕሬዝዳንት ኢሳያስ በሳውዲ አረቢያ ቆይታቸው አብይ አህመድን አይደን ላፈር ብለው ለማግኘት ፍቃደኛ ሳይሆኑ ቢቀሩም በተቃራኒው ፕሬዝዳንት ኢሳያስ የሱዳን፣ የግብጽ፣ የደቡብ ሱዳን፣ የሶማሊያ፣ የኬንያ፣ የቡርኪና ፋሶ እና የሌሎች ሀገሮች መሪዎችን በማረፊያቸው ተቀብለው አነጋግረዋል። በዚህም የተመሳጨው አብይ አህመድ ስብሰባውን አቀርጦ ወደ ኢትዮጵያ በለሊት መመለሱ ታውቋል። በተያያዘ ዜና የኤርትራ ኮሙኒኬሽን ሚኒስትር ለአምስት አመታት በማህበራዊ ሚዲያ ገጹ ላይ ለጥፎት የነበረውን የፕሬዝዳንት ኢሳያስና የአብይ አህመድን ፎቶግራፍ ከገጹ ላይ አንስቷታል ሲል ኢትዮ ፎረም ዘግቦታል። በትግራይ ርዕሰ መዲና በሆነችው መቀሌ በቅርቡ ተከስቶ በነበረው ውከትና ብጥብጥ አንድ የጠበቃ ሰራተኛ ከእስር ቤት ለማምለጥ ከመከሩ 105 ሰዎች መካከል አራት እስረኞችን መግደሉን የመንግስት ንብረት የሆነው የትግራይ ቴሌቪዥን ዘግቧል። ከተማው ማረሚያ ቤት አስተባባሪ ኮማንደር አማኑኤል ፍሳ እንደገለጹት ጥቅምት 11 2010 ስረኞቹን ህግ ወደ ጎን በመተው ለመሸሽ ከባድ ሙከራ በማድረግ በፈረቃለው ጥወቅት በሃይ ፖሊስ ጠባቂዎች ላይ ጥቃት አድርሰዋል። በዚህ 105 ስረኞች በቁጥጥር ስር ዋሉ ሲሆን ከነዚህ ውስጥ አራቱ በሂደት ህይወታቸውን አጥተዋል። ስረኞቹ በእስር ቤት የምግብ ሰራተኞች 12 ቢሎዋና በርካታ የሞባይል ስልኮችን በወረራ በመቀማት ወስደዋል ብለዋል። በግጭቱ አራት ፖሊሶች ከባድ ያካል ጉዳት ሲደርስባቸው ሶስቱ ደግሞ ቀላል ያካል ጉዳት ደርሶባቸዋል። ህክምና ከተተለ ያስፈልጋቸዋል። ሁኔታውን በቁጥጥር ስር ለማዋል የጸጥታ ስራዎች በፍጥነት የተቀናጁ መሆናቸው የኮማንደር አማኑኤል ተናግሯል። በተጨማሪ መማርማ ቤቱ ባለስልጣናት የዚህን አስጨናቂ ክስተት መንስኤ ለማወቅ ምርመራ እያደረጉ ነው። የፖሊስ አባላትን ጨምሮ የአይን እማኞች ከትግራይ ቴሌቪዥን ጋር ቃለ ምልልስ አድርገዋል። ከተደበደቡት መኮንኖች አንዱ የሆነው ኃይሌ ጸጋዬ ስረኞቹ በድንገት ጥቃታቸውን በመክፈቱ ጉዳት እንደደረሰባቸው ተናግሯል። ፊቱ ላይ በድንገት ተመቶ ወደ ሆስፒታል መግባቱን ተከትሎ አብረስ ባሉ መኮንኖች እርዳታ ሆስፒታል ገብቷል። በዚህም ከተሳተ የሚነሱ ጥያቄዎች በጋዊ መንገድ እንደሚፈቱ ኮማንደር አማኑኤል አሳስበዋል። ጠቅላይ ሚኒስትር አብይ አህመድ ነገ ማክሰኞ ህዳር 4 2016 በተወካዮች ምክር ቤት በመገኘት ከፓርላማ አባላት ለቀረቡላቸው ጥያቄዎች ማብራራት ምላሽ ሊሰጡ ነው። ጥያቄዎቹን የፕሬዝዳንት ሳለወርቅ የፓርላማ ፍቻ ንግግር ላይ የተንተራሱ ናቸው ብሏል ኢንሳይደር። በቤኒሻንጉል ጉሙዝ ክልል ማንዱራ ወረዳ የታጠቁ የጋሃዴን አባላት በሰላም እጃቸውን ሰጡ። ቤኒሻንጉል ጉሙዝ ክልል ላይ መንግስት በቤኒሻንጉል ጉሙዝ ክልል ላይ መንግስት እንዳስተዋወቀው በመከተከል ዞን ማንዱራ ወረዳ የታጠቁ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ወይም ጋሃዴን አባላት የመንግስትን የሰላም ጥሪ ተቀብለው በሰላም እጃቸውን መስጠታቸው ተሰምቷል። የዞኑ ከፍተኛ አመራሮችና የሀገር ሽማግሌዎች ለታጣቂው ቡድን አባላት ገነት ማርያም ከተማ አቀባበል አድርገውላቸዋል። ጂፒዲኤም በቤኒሻንጉል ጉሙዝ ክልል የሚገኝ ታጣቂ አማጺ ቡድን ነው። በቅርቡ እጁን የሰጠው ታጣቂ ቡድን መኩሪያው ዝፋሃና መኮንን ፋኖ በሚባሉ ግለሰቦች ይመራ ነበር። ይህ የታጠቀ ኃይል በማንዱራ ወረዳ ደኖች ላይ ተመሰረተ ሲሆን በአዋሳኝ አካባቢው ስጋት ፈጥሯል። ባለፉት ዓመታት የክልሉ መንግስትና ጂፒዲኤም የተሰኘው አማጺ ቡድን በክልሉ ወታደራዊ እንቅስቃሴ በማድረግ ልዩነታቸውን ለመፍታት በውይይት የሰላም ስምምነት ተፈራርመዋል። ግጭት በተከሰተው መተከል ዞን ቤኒሻንጉል ጉሙዝ ክልል ከግልገል በለስ እስከ ደቡዋንዜ በጉና እስከ ድባቴ ድረስ ያለው መንገድ ከብዙ አመታት በኋላ በዛሬው ዕለት መከፈቱን የዞኑ ኮሙኒኬሽን ቢሮ አስታወቀ። በመተከል ዞን በተፈጠረ የጸጥታ ችግር ምክንያት መንገዱ ለአመታት ተቋርጦ የነበረ ሲሆን ባለፉት አምስት አመታት ቁጥራቸው ቀላል የማይባሉ ሰላማዊ ዜጎችን ህይወት ቀጥፏል ብሏል። የመንገዱ መከፈትም ቀደም ሲል በመተከል ዞን ማንዱራ ወረዳ የታጠቁ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ወይም ጋሃዴን አባላት ሰላማዊ ትጥቅ ለማካሄድ ትጥቃቸውን እንዳልጣሉ መገለጹን ተከትሎ ነው ሲል የክልል መንግስት አስታውቋል።
የቤኒሻንጉል ጉሙዝ ክልል መንግስትና የጋሃዴን አመራሮች ልዩነታቸውን በውይይት ለመፍታት ያለመ የሰላማዊ ስምምነት በጥቅምት 2022 ተፈራርመዋል። ነገር ግን አንዳንድ የአማጽያን ክፍሎች በአካባቢው ወታደራዊ እንቅስቃሴ በማድረግ ላይ ይገኛሉ። የመተከል ዞን ዋና አስተዳዳሪ አቶ ለማ መሳ መንገዱ መከፈት በሰላም ስምምነቱ የተገኘ ነው ሲሉ የጋሃዴን ታጣቂዎች ጥቃቸውን እንዲያስቀምጡ ከወሰኑ በኋላ ነው ብለዋል። ከክልሉ የተውጣጡ ከፍተኛ አመራርና የሀገር ሽማግሌዎች ከአማጺ ተመላሾች ጋር ካደረጉት ውይይት በኋላ የመንገዱን የትራንስፖርት አገልግሎት መከፈቱን ተናግረዋል። ከፍተኛ አመራሮች በአካባቢው የሚገኙትን የቱኒ ዱዱሽ እና የገሰስ አንደኛ ደረጃ ትምህርት ቤቶችን ጎብኝተው በመማር ማስተማሩ ቁሳቁስ እጥረት ምክንያት ተጠናከረ ድጋፍ እንደሚያስፈልግ ተመልክቷል። አስተዳዳሪው መምህራኑ ሰላሙን ተጠቅመው ወደ መደበኛ ስራቸው እንዲመለሱ ጥሪ አቅርበዋል። የመንገዱ መከፈት ተከትሎ ገልበለስ ከተማ ከንቲባ ጨምሮ ሌሎች ባለስልጣናት እንዲሁም የማንዱራ ድባቴና የጻንጉር ወረዳ አስተዳዳሪዎች ከስደት የተመለሱ አማጺያን ተወካዮችና የጸጥታ ኃይሎች ተገኝተዋል። ከፍተኛ የመንግስት ባለስልጣናት በዳሬ ሰላም ወታደራዊ መሪዎችን ተቀብለዋል። ከኦላ ጋር እየተካሄደ ያለው ውይይት በአወንታዊ መልኩ እየተሻሻለ መሆኑን ተዘግቧል። በዳሬ ሰላም የኢትዮጵያ መንግስትና የኦሮሞ ነጻነት ግንባር ወይም ኦላ መካከል እየተካሄደ ባለው ድርድር አወንታዊ መሻሻል ታይቷል ሲል የሽምግልና ቡድን ቅርበት ያላቸው ምንጮች ገለጹ። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴንና የፍትህ ሚኒስትር ጌዲዮን ጢሞቴዎስ በትላንትናው ዕለት በድርድሩም ሆነ በአደራዳሪ ቡድን እምነት እንዳላቸው አሳይተዋል። ከቀናት ቆይታ በኋላ ፓርቲዎቹ አሁን ያሉባቸውን ተጨባጭ ጉዳዮች ወደ መፍታት ተሸጋግረዋል። ባለፈው ሳምንት ከሁለቱም ወገኖች ከፍተኛ ወታደራዊ አመራሮች ጋር የጀመረውን ድርድር በአምባሳደር ማይክ ሃመር የሚመራ የዩኤስዲ ሉካን ቡድን እና በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ በኬንያ እና ኖርዌይ ከፍተኛ ዲፕሎማቶች የተሳተፉበት ነው። የኢጋድ ኃላፊ ዶክተር ወርቅነህ ገበየሁ ውይይቱን በንቃት እያመቻቹ ነው ተብሏል። የኢጋድ ስራ አስፈጻሚ አባል ሀገሪቱን የሚያጋጥሙትን ፈተናዎች ለመቅረፍ ቁርጠኝነታቸውን ገልጸዋል። ውይይቱ በኦሮሚያ ክልል ለአምስት ዓመታት የተቃረበውን የወታደራዊ ግጭት ለማስቆም እልባት ለማግኘት ያለመ ነው ሲሉ ተናግረዋል። አወንታዊ መሻሻል ቢታወቅም በግንቦት ወር የተካሄደው ያለፈው ውይይት ስምምነት ሳይደርስ ተጠናቀቀ ሲል ተዘግቧል። ዩናይትድ ስቴትስ በሳምንቱ መጨረሻ በሶሪያ ውስጥ በታጠቁ ቡድኖች ላይ ጥቃቶችን መጀመራቸውን ዘግቧል። እስራኤል በሊባኖስ ላይ ሚሊሻዎችን መምታቷን ቀጥላለች። ይህንንም እስራኤል ከሐማስ ጋር በምታደርገው ውጊያ የበለጠ ወደ ጋዛ እየገፋች ባለችበት ወቅት ሰፋ ያለ ግጭት ሊያስከትል እንደሚችል ተገልጿል። ለሰዓቱ ያዝናቸውን ዜናዎች በዚህ ጨርሰናል። ዜናዎቹን ስለተከታተላችሁ እናመሰግናለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን።